ወጥቶ ለዓለም መጫወት ለዓለም ክብር መጫወት እርግማን ነው። የኩበት መንገድ ጥሩ አልነበረም። በቃ ተጎድቻለሁ፣ ዋጋ ከፍያለሁ፣ ጌታን አልሰማሁትም። አበጋዝ ክብር ወርቅ ለሙሉቀን መለሰ ይሰራው የኢየሱስ ወጣታለሁ። እሱን ስሰማ በቃ ብዙ ነገር እየተቀየረ መጣ። ጣም አሁን የመጡት ደግሞ ይለያሉ። ሰላም ናችሁ? እንዴት ነው? እንዴት አያችሁ? እስቲ እንንተና ወጣው መኪና ገዙ ቢባል ነገር ነበር። የተወሰነ ጊዜ እኔና አንተ አንድ ሩም ውስጥ ነው የምናደረው። በጣም ማስታውሰን አይረብሽም ነበር። እኔ ሳታ እኔ ቶሎ መተኛ ነው ወጣው። አብይ ሐዋዝና ቶማስ ምትኩ ደውሉ ሰምተናል፣ እንደምትጫወት ሰምተናል፣ እኛም ከፍለሃል አቲ እዛ ጋር ስቴጅ ላይ እየተጫወቱ ሲመልሱት ይታየኛል። አስበው እዛ ሂጅ ነው ጋርዶቹ ሲመል አይቻልም፣ ኦልሬዲ ስቴጅ ላይ ወጥቷል ተብሎ ደፋ ነበር፣ አለቅስ ነበረ። ለዚህ ነው ያመጣኸኝ ወይ? የሆነ ጊዜ ላይ ትንሽ ሴኩላር ሙዚቃ ነገር ሞከር ያረክበት ነገር መገናኛ ቃለ ህይወት ነበረ። እኔ ማገለግል በእግሬ ብዙ መጥቻል። ሌሊት እግዚአብሔር ቤት ለካ ሞገስ አለ። በጣም የሚገርም ሰው ይወድሃል። በቃ ዝም ብሎ እዛ ክለብ ማን ያውቃል። እንደዚህ አንዳንድ አገልግሎት ስንጠራ ያው የሚሰጡን 50 ብር ምናምን። ሰላም ጤና ስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኤክሌሲያ ሚዲያ የሚተላለፉላችሁ ክያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ ሀሳባችሁን፣ ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ክፍለ ጊዜ ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫውም ሀሳባችሁን፣ ምክራችሁን እንድታካፍሉን አደራ ማለት እፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በኢትዮጵያ ቤተክርስቲያን በሙዚቃ አገልግሎት ውስጥ ስማቸው ከሚጠቀስ ቁጥር አንድ ሙዚቀኞች መካከል አንዱን ዛሬ ጋብዤላችኋለሁ። ለረጅም ዓመት ከኢትዮጵያ ውጭ ነበር የሚኖረው። ሰሞኑን አዲስ በሙዚቃ ብቻ የተቀነባበረ አልበም ይዞልን እየመጣ ነው። ዛሬ ከኔ ጋር ብሩክ ምናሴ፣ ሙዚቀኛ ብሩክ ምናሴ ከኔ ጋር አለ። አብራችሁን ቆዩ። ብሩኬ እንኳን ደህና መጣ። እንኳን አብሮ ሙዚቀኛ ናፍቆኝ ነበር። ሙዚቀኛ ብቻ ሳይሆን አንተም ራስህ ናፍቀህን ነበር እንጂ። በጣም ነው። ምን ያህል አመት ሆነህ ማለት ነው? 18። በጣም ይገርም የአንድ ልጅ እድሜ። ምክንያቱም አብረን በጣም ብዙ ገጠር ከተሞችን አገልግለናል። ታስታውሳለህ? ረጅም ብዙ ጊዜ በጣም ከነ አውታሩ ከነ ዮሴፍ አያሌው ጋር ምናምንና በቃ ያኔ በቃ ብሩክ ሲባል ያው ሁሉም ሰው የሚወደው ያው የተለየ ደግሞ የሙዚቃ ድምፅ የነበረው ብሩክ ነው እና ከረጅም ጊዜ በኋላ አሁን ብቅ ብለሃል። እግዚአብሔር ይባረክ። እንዴት ነው ቆይታ? ቆንጆ ነው በጣም። ምን አዲስ ነገር አየ ምናምን? እስቲ ከሱን ጀምር። ደስ ይላል። አዲስ አበባ ያው መቀባበሉ፣ ልጆቹ፣ ማገኛቸው ሰዎች፣ የድሮ ጓደኞቼ፣ አንተንም እግዚአብሔር ይባረክ። ሙዚቀኞቹ በጉጉት የሚያገኙ ይመስለኛል። ምክንያቱም ከኛ ጋር የነበሩ ልጆች በደንብ ያውቋል። እናቴ ሁሉም ጋር አብረህ ስላገለገልክ ይሄኛው ደግሞ አካባቢ ያሉ ልጆች በዝና የሚያውቁ ይመስለኛል እና በጉጉት የሚቀበሉ ይመስለኛል። እንዴት ነው አቀባበላቸው? አልጠበኩም ነበር ያውቁኛልን ብዬ አላሰብኩ። ግን ያው ኤግዚቢሽን ማዕከል በነበረን በተለያዩ ፕሮግራሞች ላይ ያዩኝ ግን ልጆች ነበሩ እና እነሱ አቀባበላቸው ከጠበቅኩት በላይ። በኋላ ላይ የምንጫወታቸው ብዙ የምናስታውሳቸው ነገሮች ነበሩ በአገልግሎት ቆይታ ላይ በነበርንበት ጊዜ እና ያኔ በተለይ ለየት ባለ ሁኔታ የምናውቀው በሰውነትህ ነበረ። ቅጽል ስም ሁሉ ነበረ። ምን ነበር? ብሩክ ቫንዳ። ለየት ባለ አካሄድ፣ አረማመድ፣ ስፖርት አሁን የተለመደ መሰለኝ። ያኔ ግን ብዙ የተለመደ ስላልነበረ ሁላችንም በዛ ነበረ። ሁለት ብሩኮች ነበራችሁ፣ አንተና ብሩክ ፈይሳ። ስለዚህ ብሩክ ቫንዳም እና በዛ ነበር የሚለየው። ሰሞኑን ኤግዚቢሽን አብረን ተገናኝተን ነበር አንድ ፕሮግራም ላይ። አንድ ወዳጃችን ብሩክ ቫንዳም ስለው አይ አሁን ፓስተር ሶፊ አለልን አለ። ስፖርት ከእንትን የተነሳ ያረከበት ነገር ነው ወይስ በአጋጣሚ በዛ ነገር የገባበት ነው? ስፖርት ከልጅነቴ ነው የምሰራው። ፑሻፕ በጣም ሰራ ነበር ሌሊት። ለምን እንደምሰራም አላውቅም፣ ግን በጣም እሰራ ነበር እና ትንሽ ካራቴም ነገር ሞክር ነበረ። በደንብ እግሬን እየሰቀልኩ ሳኮ እየተሰቀልኩ እና ፋዘር እንደውም ቆርጦታል ወደ ትምህርት ብሎኝ እና ቲን ከዛም በኋላ ያው እግሬ ትንሽ የተጋነነ ነው። ልጅነትም አለ ወጣት እያሳደግ ያደገም በቃ ጥሩ ላይክ
ደራ ነበር ይሄ ነው ያ ጥሩ ምን ለበዛ አስፈልጊ ነገር እኮ ይመስለኛል ራስን በሰው በሁለቱም በተመጣጠነ ህይወት ስመኖር ፋዘር ስታነሳ ፋዘር በልክ አገልጋይ ነበር ሰው ናቸውና እድገትህን በዛ ውስጥ የነበረ ስለሱ እንድትታጨውተ ቢየን አባቴ ያው ሰው ህብረት አንባው ሽማግሌ ነበር እኛም ዛና ገለግል ነበር አባቴ በጣም የሚገርም ሰው ነው ከልጅነታችን እንግዲህ ባይብል በህፃኑን ምንም ሳናቅ ጧት እየቀሰቀሰ ምንም ስለ ባይብል እንኳን አናቅ ጧት እየቀሰቀሰ ባይብል ያስተማረ ያሳደገን አባታችን ምናሴ ነው በዚህ አልጋጣሚ አመሰግናለሁ እናታችን ደግሞ ማታ ጧት አው ትገኛ ማታ ማዘር እግዚአብሔር ይባርካት ማዘርን ምን ያልጠቀመውኛል ብለ ታስባለ በክርስቲያን ቤተሰብ ውስጥ ምክንያቱም ማነሳለ አንተ የሙዚቃ ባለሙያ ስለሆነ በሙዚቃ አገልግሎት ውስጥ ስለሆነ ያለው አሁንም አሜሪካ ነገር በዛው አገልግሎት ውስጥ ነው ያለውና ምን ያልጠቀመዋል ስለ ሙዚቃኛ ብዙ ስለሚባል ብዬ ነው እንደ ማነሳለ በጌታ ቤት ማደጋችን እንት በጣም ጠቅሞናል እኔ በጌታ ቤት ባላድግ ጌታ ባይዘኝ ኖሮ በህይወትም አልኖርም ሲጀምር እነቴ ነው ብኖር ራሱ ወይ ሆምለስ ምናምን ነበርም ወይ እብድ እና ጌታ በጣም የሚወደኝ ሰው ነኝ ለዛ ነው በጌታ ቤትም እንድወለድ ያደረገኝ መሰለኝ እና አስበው ማዘር ማታ እግዚአብሔርን ቃል ታስተምራለች እና አባቴ ደግሞ ጧት ያስጠና ባይብል ያስተምራናል እንዴት እንቀሳቀሳል ገባ ወለ ሌላ ቦታ እንዳትሄድ ቃሉ ይዛሃል ስነ ምግባሩ ይዛሃል ያ ማለት እንዳትንሸራተት ይዛሃል በደም እና ያው ወደ በኋላ እናወራለን ግን ከክፉ ነገር ይመጣበቃል ኢቭን የነሱ ጸሎቱ ራሱ ይጠብቃል ይጋርዳል ሁሌ በጣም ይገርመኝ ቻከቤት ውስጥ እኔ ትንሽ ፈጣን ነኝ ፋስት ነኝ በብዙ ነገርና ከልሎኛል አሜን ቃሉ ተላለ ጸሎቱ ምንም ሳናቅ በቃ በተሳሳተ መንገድ ስትሄድ ይጋርዳል ቃሉ ደሙ ይጠብቃል በቃ በጣም ጠቅሞኛል እንጂ በተገናኘንባቸው ወቅቶች እንግዲህ እነዛ መታት በጣም በልዩ ሁኔታ በልጅነታችን ሰጥተን ገጠር ከተማ ምን ዞርባቸው ነገሮች ነበሩና አንተ ደግሞ ፌቨራይት የሚባለው አይነት ሙዚቀኛ ዘማሪዎቹ የሚወዱት አይነት ምክንያቱም በወቅቱ የተለየ ድምጽ በመውጣት ራሱ በደንብ ተታወቀ ስለነበረ ካንተ ጋር አንተን መፈለግ የታወቀ ነገር ነው ግን አሁን ለምሳሌ አሁን ያለው የሙዚቀኛ ህይወትና ያን ያለው ስታስተያየው ትንሽ ልዩነት አለው አሁን ላይ ምናልባት ከሐዋርያቱ ከነቢያቱ መኩል ክፍያው ጠጋለ ይመስለኛል ያኔ ግን ምልህ ህይወቱ እንደዛ አልነበረም በስቅተኛ በ50 ብር በ10 ብር አገልግሎቶች የተደረጉበትን ህይወት ነው ማነሳውና በእንደዛ ጎዳናዎች ውስጥ ያለፍክበትን ህይወትና አሁን ያለህበትን አንሳና አሁን በጌታ ቤት ስላለህንም ጠይቀህና እንዴት ነው ህይወት ሲምታስተያየው ያኔ በጣም በርግጥ ምንም ክፍያ የለም ኦልሞስት የለም ማለት ይቻላል 50 ብር ትራንስፖርት ለነገሩ ያኔ ሙድ አይደለም ላይፉ በቃ ብዙ እሷን አብቃብተን አገልግሎት ምን ይደባት አለን ትራንስፖርት ምናምን ግን እንትኑ ትዝ ይለኛል በቃ ኮሚትመንታችን በቃ በጣም እኔ እሱ ነው ትዝ ይለኝ በቃ በጣም ተሰጠቼ ነው ማገለግለው መገናኛ ቃለ ህይወት ነበር እኔ ማገለግለው ሰፈር ደሞ ቀራኔው ቤተል በግሬ ብዙ መጥቻል ሌሊት እና ቀድሜ ነበር ምደርሰው ከኳይሩ እና ምንድነው እንደዛ ያረገብትልኝ በቃ ውስጡ ፍቅሩ ነው በቃ አንደኛ የጌታ ፍቅሩ ሁለተኛ ሙዚቃው ፓወርፉል ነው እና ከዛ ደሞ እንደዚህ አንዳንድ አገልግሎት ስንጠራ ያው ሚሰጡን 50 ብር ምናምን እና አሁን ላይ ደሞ ሆኚ ሳይው በርግጥ to be honest ነው ማለት እኔ እግዚአብሔር ብዙ ምረት ያረጋልኝ ወድደኝ ሰው ስለሆንኩኝ አሁንም
ያቺ ትመጣብኛለች ድሮዋ። ለአሁን ሌሊት ነው የምሰራው። ሌሊት ሰርቼ ሻወር ወስጄ ልጆቼና ባለቤቴን ቀስቅሼ ቀጥታ ምንም እንቅልፍ ሳልተኛ ነው የምሄደው እና ያቺ ትመጣብኛለች። ያገለገልኩት አሁን ሁሉ ነገር በተሟላ ሰዓት ወደኋላ እንትን ማለት አልፈልግም። በቃ እዚህ ያደረሰኝ እሱ ነው። በጣም ቡዷ ባለቤቴን የሰጠኝ ልጆቼን የሰጠኝ በዛ በባዕድ አገር እግዚአብሔር ባርኮኛል እና ያንን ጌታ አሁንም በደንብ ተሰጥቼ ነው ማገልገል የምፈልገው። ብዙ ያለፍናቸው አንዳንድ ፈገግ የሚያስብሉም አንዳንዶቹ ያው ብዙ አብረን ስለነበር ትንሽ ቻሌንጅም የምንላቸው ጠንከር ያሉ ነገሮችን ብዙ አልፈናል በአገልግሎት ጎዳና ላይ። ከዛም ተነስተን ነው ዛሬ የምንጫወተው። ለምሳሌ አብረን በምንቆይባቸው ጊዜዎች ላይ የማስታውሰው ረጅም ሰዓት ታጠና ነበር ማለት ቀንም ማታም መኝታ ቤትም አብረንም ሼር አድርገንም ቢሆን እኛ ተኝተን አንተ ጥናት ላይ ነበርክ። እና ምን ነበር እንደዛ በጣም የሚስብህ የነበረው ነገር? አሁን ስላሉ ሙዚቀኞች ሲያደምጡ ምን ቢያደምጡ ደስ ይላል? ከዚህ አንጻር የሙዚቃው ኃይል ኃይለኛ ነው። ያኔ ትዝ ይላል እንደውም የተወሰነ ጊዜ እኔ እናንተ አንድ ሩም ውስጥ ነው የምናድረው። በጣም ማስታውሰው አይረብሽም ነበር እኔ ሳታ እኔ ቶሎ መተኛ ነው ወደ አትሰማኝም ነበር። በጣም ትዝ የሚለኝ አብይ ቴንክ ዩ በጣም ሁለት እና በቃ በጣም እንደኔ ፍቅር ያለው ሙዚቀኛ አልነበረም በዛን ሰዓት። በጣም ነበር ማጣ ነው በጣም ባይገርም አጥንቼ ቸርች ያው ኪቦርድ የለም ቸርች ነው ምታጣ። ስለዚህ የግድ ባልተገኘ ሰዓት አጥንቼ ውዬ አድሬ ወደ ቤት ይመጣ በቃ አድሬ ቸርች አድሬ ቀኑ ሙሉ ውዬ ምግብ የለም ምን የለም ሻይ በዳቦ በቃ እንደዛ። የሙዚቃው ነገር የሙዚቃው ፍቅር ነው በቃ ፍቅሩ አለኝ የምር በጣም ፍቅር ነበረኝ። እና ኢንስፓየር ያደረገ ሰው ነበር ወይ የተከተለ ያየኸው የሰማኸው? መጀመሪያ ህብረት አምባ አሸብር ይባላል ፒያኖ እሱን ሰማው። ከዛም በኋላ ጌታ ወቃል ግርማይ እሱ ያው ከሱ ለመድን የተለየ ድምፅ ሰማ። በቃ ያለን ስንመጣ አበጋዝ ክብር ወርቅ ለሙሉቀን መለሰ የሰራው የኢየሱስ ወታደር እሱን ስሰማ በቃ ብዙ ነገር እየተቀየረ መጣ። በተለይ የጋሽ ሙሉቀን አሁን አንተ ያነሳኸው ሰሞኑን ያው ወደ ጌታ ቅፍ የሄደበት ወቅት ነውና ብዙ ምን ወዳቸው ብዙ ስራዎችን እዛ መካከል የተቀመጡባቸው ናቸው። አንዳንድ ጊዜ ምል ብዙ አልበሞች ልትሰራ ትችላለህ፣ ግን በአንድ አልበም ራሱ በጣም ጥሩ ስራ ሰርቶ የሄደ ሰው ነው እና በዛ በጣም እናከብረዋለን። ገጠመኞች እናንሳ። እኔ አንድ ሁለት ገጠመኞች አሉኝ ከአንተ ጋር ምናልባት አንተ የምታነሳቸው ይኖራሉ ብዬ አስታውስ። ኤግዚቢሽን መካከል ትዝ ይልሃል አንዴ ኪቦርድ የወደቀ ጊዜ እና እኛ ደንግጠና አንተ ወድቆ እየጨረስክ ነው እና እንደዚህ እንደዚህ በጣም ብዙ ገጠመኞች ነበሩና እሱ የኤግዚቢሽኑ ማዕከል ሶሎ ነው መሰለኝ ያለኩኝ። አስበው ከዛ እንዴት እንዴት ይቆም እንዴት ታቆማለ? እና የሰው ኪቦርድ ነው ተውሰን ነው ብዙ ድንጋጤ አለ፣ ግን አንተ ያው ሙዚቃ ውስጥ ነው ያለውና ያንን የመጨረስ ነገር ምናምን እና አንዳንድ እንዲህ ያለ ነገሮች አብረን ስንሄድ ብዙ የሚገጥሙን ነገሮች ነበሩ። በማታ ስንመጣ ምናምን ብቻ ብዙ ታሪክ አለ። አላስታውሰውም ግን ብሩኬ ቢኖር እሱ በደንብ ብዙ ነገሮችን ያነሳል። አሁን ያሉትን ሙዚቃዎች የመስማት ነገር አለ እናንተ አካባቢ ሰብሰብ ስትሉ? በባንድም እንደምትሰራው አውቃለሁ። በባንድ ቸርች የምንጫወተው በጣም ኦልሞስት አዲስ አበባ ያላችሁ ያክል ነው የሚመስለው። ትክክል። በጣም ቤዝም ተጫዋች ኮርድም ድራመርም አለ። በቃ በጣም እኔም ለእኔም በጣም ደስ ብሎኝ ነው የምጫወተው። አጥንተን ነው የዚህ ዘመን ያው አሁን ያሁን ተጠንቶ ነው እንደ በፊቱ ትዝ ይላል። መድረክ ላይ አትገናኝም። መድረክ ላይ ነው ኢንትሮ የምትሰራው። ትክክል። እዚህ አሁን አጥንተን በስነ ስርዓት መዝሙር ይላክልሃል ሰምተ ነው። በጣም በጣም ዲሲፕሊን እንዲሆነ ባንድ ነው። እንዴት ታየዋለህ የቤተክርስቲያንን ሙዚቃ አሁን ያለውን የሙዚቃ ሁኔታ? ምልት በጥሩ የሄድን እያደግን ይመስላል እንደ ቤተ ክርስቲያን ሙዚቃ ወይስ አንተ እንዴት ታያለህ አሁን ያለውን የሙዚቃ እንቅስቃሴ? ቆንጆ ነው ስል በፊት ከነበር ነው አንተ በተለይ አሁን ምንድን ነው ሞር ቆንጆ የሆነው የምለው ሳውንዱ ትንሽ ላይቭ ነገር እየገባ ነው። ቤዙም ድራሙ ቆንጆ ነው።
በጣም ደስ ይላል። በፊትም በጣም ቆንጆ ልጆች ነው እነ ኤቢ፣ በጣም ደስ ይላል። እንቁ ደስ ይላል። አሁን እንዳልኩ ትንሽ ሳውንዱ ይለያል፣ ሚክሲንጉ ምናምን ትንሽ ሳውንዱ ቆንጆ ነው። አሁን ደግሞ ልጆቹ በጣም አሁን የመጡት ደግሞ ይለያሉ። ትንሽ እሳት እሳት ናቸው። እንዴት ነው እንዴት አያቸው? እስቲ ደስ ይላል። ስልክ የተለየ ኢንትሮ ብሪጁ ምናምን የሚሰሩት ይለያል። እንደኛ ዘመን አይደለም። አረ ጃሜ ማረግ ድል ምናምን ነበር። እንዴት ነው እስቲ ካለ ጃም አላረኩም። በእውነት ነው ማለት ጃም አላረኩም። ግን ያው ስራቸውን ስትሰማ እድሜያቸው ደግሞ ልጅ ነው። በጣም ልጆች ናቸው በጣም። እና በእነሱ መሀል ሆኜ ጃም ማድረግ አይከብድም? ቆንጆ ነው እንጂ አንዳንድ ነገር እኒህ ማለት ያው እነሱ የሚፈቅዱልም ይመስለኛል፣ ያው ስለሚወዱ ሞገስ ሰጥቶኛል። በጣም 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 የሆነ ጊዜ ላይ ትንሽ ሴኩላር ሙዚቃ ነገር ሞከር ያረክበት ነገር ግን ደግሞ በአጭር ጊዜ ውስጥ እንዲሁም አንዳንድ ሰዎች አንተን ፍለጋ ሁሉ መጥተው የምትሰራባቸው አካባቢ የተከለከሉበት አይነት ነገር ምናምን ምን ነበር የሳበህ? ከዛ ግን ላይክ አልቆየህም ራሱ በጣም አጭር ጊዜ ቶሎ የተመለስክበት፣ አሁን ካለው ለትውልዱ የሆነ መልእክት ይኖረዋል ብዬ ስለማስብ። ያኔ ይኸውልህ ምን መሰለህ፣ ገንዘቡ በእርግጥ ያው ታውቃለህ ብዙም አናገኝም ነበር። ትክክል። ግን ሞር እንትን ያለኝ እነንትና ወጥተው መኪና ገዙ የሚባል ነገር ነበር። ስም መጥቀስ አያስፈልግም። እናንትና ወጥተው መኪና ገዙ ምናምን፣ እኛ ደግሞ ስታያን ብዙ ታክሲም የለንም ምናምንና ለምን እንደዚህ በሀሳብ ውስጥ እያለው ቻንሱን አገኘው እና ያው የቸርች ልጆች የነበሩ ኢንቫይት አደረጉኝ። ማታ ትንሽ ተደብቄ ለሞከር መስራት ሲጀምር ሰዎች ሰሙ እና በጣም የሚወደዱ አገልጋዮች ናቸው እና በጣም እና መጥተው በቃ ፊዚክሊ ጎትተው ሊያወጡኝ መጡ። ምናልባት ፓስተር ታሪኩ ቴድሮስ ፓስተር ታሪኩ ወንድም አባቡ ፓስተር ታሪኩ ቴድሮስ እና አባቡ ያው ስም መጥቀም ያው እነዚህ ለመልካም ያስለሆኑ አባቡዬ ታውቀዋለህ በዛ ፊዚካሉ። ከዛ ጋር ስቴጅ ላይ እየተጫወትኩኝ ሲመልሱት ይታየኛል። አስበው እዛ ሂድ ነው ጋርዶቹ ሲመል አይቻልም፣ ኦልሬዲ ስቴጅ ላይ ወጥቷል ተብሎ ወንጌላዊ ታሪኩን መጥተው እግዚአብሔር ይባርካቸው እና በዛ መሀል እየተጫወትኩ እያለ ማን ቢደውል ጥሩ ነው? አብይ አብይና ፓስተር አብይና አብይ ሐዋዝ አብይ ሐዋዝና ቶማስ ምትኩ ቶማስ ምትኩ ደወሉልኝ እና ሰምተናል፣ እንደምትጫወት ሰምተናል፣ እኛ እንከፍልሃለን፣ አትሂድ። በእውነት ነው፣ በስነ ስርዓት አስቀምጠው በቃ በዛን ዘመን 900 ነው 800 ብር እኔ በየወሩ ተከፍሎኝ አያውቅም፣ እንዳትሄድ በቃ ብለውኝ እዛ ፌዛር ሚቸርች በቃ ተጀመረ። በቃ በቃ ሁሉ ነገር እንትን ብሎ ጥዬ መጣሁ። በቃ ደስ ብሎኝ አገለግል ነበር። የሚገርም ታሪክ ነበር። እና በዚህ አጋጣሚ ግን ለልጆች ታናናሾች የማስተላለፍ የምፈልገው ነገር ማለት ምንም ትርፍ የለውም፣ ትርፍ የለውም። እንደውም እርግማን ነው ነው የምለው እኔ በቤተ ክርስቲያን ውስጥ እኔ እግዚአብሔር ነው ያስተማረኝ፣ ማንም አላስተማረኝ። እና ወጥቶ ለዓለም መጫወት፣ ለዓለም ክብር መጫወት እርግማን ነው ነው የምለው እኔ በራሴ። እና ክፉ ዘር ነው ሰው የሚዘራው፣ በቃ ኃጢአት ነው። ኃጢአት ደግሞ ክፉ ዘር ነው፣ ሄዶ ፊውቸርን ነው የሚያበላሸው። እና መንገር የምፈልገው ፋይናንሻሊ ሊቸገሩ ይችላሉ፣ ግን በቃ ስታክ ማድረግ ነው። በእግዚአብሔር ቤት ስታክ ካረግ እግዚአብሔር ደግሞ አለው፣ ሪዋርድ አለው። ማንንም አልመክርም ሂዱ ብዬ። ዋጋ ያስከፍላል፣ ከፍያለሁ፣ በደንብ አድርጌ ከፍያለሁ። እና አትሂዱ። ዋጋ መክፈል ከፈለጋችሁ ሂዱ። በእግዚአብሔር ቤት ውስጥ ደግሞ በእግዚአብሔር ቤት ውስጥ ቆይታ ውስጥ ደግሞ ልዩ ክብር አለ፣ ልዩ ሪዋርድ አለ።
ይህን ነው የምለው። አትሂዱ፣ ጌታ ቤት ይሻላል። ይህንን የምንጫወተው ከረዘም አላመት በኋላ በጣም በጥሩ ቤተሰብ መስረተ ልጆች ይዘ ነው ይህንን እያወራን ያለ ነው እና በመመለስ ውስጥ ያለውን ነገር እግረ መንገድህን ሙዚቀኝነትና ትዳርንም ብንጫወት ደስ ይለኛል። አሁን በጣም በጥሩ ሁኔታ ላይ አሜሪካ ነገር እንደምትኖር አውቃለሁ። ልጆች ምናምን ይዘ ለባለቤትህም ደጋግመ ታወራለ ምናምንና ትንሽ ነገር ንገር። ሙዚቀኝነት ትዳር በጣም ደስ ይላል። ውዷ ባለቤቴ ሳራ ትባላለች፣ ሳራ አሰፋ። እንግዲህ ስለ እሷ ካሮ ረጅም ነው የሚሆነው፣ ደቂቃ ያዙና ትንሽ ላውራ። እግዚአብሔር በጣም ስለሚወደኝ እንዳልጠፋበት ስለፈለገ ነው እሷን የሰጠኝ። እግዚአብሔር ይባርካት በጣም እና አንደርስታንድ ታደርገኛለች። ማጥና ስፈልግ ያው እንደ በፊቱም አላጠናም፣ ያው እንደ ልጅነቴም ባላጠና ይገባታል የሙዚቃው ፊሊንግ። እና በትዳር ላይ ስንኖር ደግሞ በጣም ታጋሽ፣ ያው ቤተክርስቲያን ይሄን አንዳንዴ ኮንሰርት ሲኖር ታጠናለህ ብዙ ሰዓት። እሱም አንደርስታንድ አድርጋኝ በቃ በጣም ደግሞ የዋ የፍቅር ሴት ናት። ሳሪ ይወድሻለሁ በጣም ያው ሁሌ እንደምልሽ እግዚአብሔር ይህን ቻንስ ሰጥቶኛል። አመሰግንሻለሁ፣ ኑሪልኝ፣ ወድሻለሁ በጣም ስለምታከብሪኝ ስለምትረጅኝ። እሷን ካገኘው ባይገርም እሷን ካገኘው የጸሎት ህይወት የፋስቲንግ ህይወት ጀመርኩ። 10 ዓመታችን ነው። በ10 ዓመት ውስጥ በቃ የፋስቲንግ ህይወት ጀመረን። የቃል በቃ አስበው፣ እኔ በጌታ ቤት ያደግኩ ነኝ፣ እሷ በመሀል ነው የመጣችው። ግን የመሰራቱ ነገር በቃ ጌታ ሰራኝ በእሷ በኩል አድርጎ። ፍቅር ናት፣ የዋ ናት። በቃ እንዴት አንደርስታንድ ታደርገኛለች። ለአገልግሎቴም እሷ ሳፖርት በደንብ ነው ሳፖርት የምታደርገኝ። ልጆቼንም በቃ በጣም ነው የምወዳቸው። በቃ ደስ የሚል ላይፍ ነው ጌታ የሰጠኝ ስለሚወደኝ። በጣም ራይት ዲሲሽን ማለት ትክክለኛ ምርጫ ነበር ትላለህ? ላይክ ያንን አየህ ወስነህ ከመጣ በኋላ ያገኘኸው ህይወት ስለሆነ ማለት ነው። ከአለም ሙዚቃ ውይ በጣም እንዲህ አይገናኝም። እኔ እዛ በነበርኩበት ጊዜ ባይገርም እንትን በጣም አለ፣ በእግዚአብሔር ቤት ለካ ሞገስ አለ። በጣም የሚገርም ሰው ይወድሃል። በቃ ዝም ብሎ እዛ ክለብ ማን ያውቃል? ጨለማ ውስጥ ግብ ጨለማ። እኔ ደግሞ የለመድኩት እንደሱ አልነበረ። በቃ በጣም ብሩኬ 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 ነው እንግዲህ እንትን ሰዎች ተከቡ ተከበ ፈርሙልኝ። እዛ ማን ያውቃል? ጨለማ ውስጥ ገብተህ ይከፋኝ በጣም እና አሁን ጋር አይገናኝም። ያው ቆይቷል፣ በጣም ቆይቷል እኮ 18-20 ዓመት ይሆናል። እና አላስበውም፣ ያንን ደረስቼዋለሁ። ያው በእግዚአብሔር አዲስ ህይወት ሰጥቶኛል። አገልግሎቴም ጥሩ ነው፣ ቸርችም ደስ የሚሉ ናቸው በጣም ፖርትላንድ አዎ፣ አማኑኤል ቸርች፣ አማኑኤል ቸርች ፓስተር አብይ ነው ፓስተራችን። በጣም ደስ የሚል ቸርች ነው። ህዝቡ ትዝ ይልሃል፣ ድሮ መባ ላይ ስንጫወት የነበረው ሰው እሱ ራሱ እኛ ቸርች አለ። የሚገርም ነው፣ እውነቴን ነው የምልህ። እና በጣም እግዚአብሔር ይባል፣ እግዚአብሔር ይመስገን፣ እግዚአብሔር ክሶኛል። አሁንም የመጣኸው በሙዚቃ ብቻ የተቀነባበረ አልበም እየሰራህ ነው ያለው። አይ ቲንክ ከአንድ ወር በኋላ ይለቀቃል። እና ያላችሁበት አጥቢያ ቤተክርስቲያን ያው ትልቅ ዝግጅት እየተዘጋጀ ነው። በርካቶች አሜሪካ ነገር ሜ 18 የሚያደምጡ ሰዎች ከእናንተ አካባቢ ይኖራሉ ብዬ አስባለሁ። እና ያው እንዲገኙም ጥሪ ለማስተላለፍ ነው። ምን ይመስላል ስራው? እሱን እናንሳ እስኪ ከነ ዴቭ ለሚጋ አሁን አዲስ እንግዲህ ጄኔሬሽኖች ውስጥ ያሉ ልጆች ናቸው። የተሰራ ስራ ነው እና ምን ይመስላል ስራው? ዴቭ ነው ሚክስ የሚያደርገው። ዴቭዬ ሚክስ እያደረገልኝ ነው። ጊታር ካሌብ ቀላብ እየገባ ነው። ቤዝ ሚኪ እና ባይዘወይ የምሰራው መዝሙር 9 ትራክ ነው። 9ኙም ምስለው መዝሙር ነው። የጸሎት ነው። በቃ የጸሎት መዝሙር ነው።
እና አልተለመደም እኮ ምለው ኢንስትሩመንት ብቻ ስንልኛ ቫራይቲ ለመጠበቅ ብዙ በርከት እናረጋለን። አዎ አንድ ደቂቃ ለምን እንደዛ ልታረጋው አሰብክ? እኔ እንጃ ስጸልይ እኔ ስሎ መዝሙር ነው የምሰማው እና ይወስደኛል በቃና አንዴ የራሴን መዝሙር ኢንስትሩመንታሉን አንድ ዝም ብዬ ዋልዝ እየሰራው ሉፕ ያረጋ ጸለይኩኝ ሉፕ ያረጋ ብዙ ሰዓት ጸለይኩኝና እንት ይሄ ነገር ይሄ እንደዚህ ብሰራውስ በሚል ነው የተነሳውትና ዘጠኝም ትራክ ስለው ነው ያው ተለያየ አይነት መዝሙር አለው አብዛኛው ግን ጸሎት ላይ የጸል በቃ ጸሎት በየጸለየ እየነዳ የምትሰማቸው እያነበብክ እግዚአብሔርን ቃል የምትሰማቸው ናቸው። ምናልባት አሁን አንዳንድ ሰዎች ስለ ጸሎትና ያወራል ሙዚቀኛም ያወራ ላይ መስላቸው ይችላል። ምክንያቱም እንደው ሙዚቀኛ ተብሎ ያለ አመለካከት ስላለና ሙዚቀኝነት በርግጥ እንደዛ ብቻ ነው ወይ? ምላሁን ቆ ያወራን ያለ ነው ለጸሎት የሚጠቅም መዝሙር እየሰራ እየጸለየ ሙዚቃን የሚሰራና ሰው ነው ያወራለን ያለውና እስቲ ስኑ ይወልን አልኩ ውዷ ባለቤቴን ካገኘው ጣም የጸሎት ህይወት ይጨምራል። ግን ኮቪድ ላይ ነው ታሪክ የተቀየረው የኔም የሷም ስፔሻሊ እኔ ያው ሙዚቃ በሙዚቃ ውስጥ ስላለው ስለኔ በደም ልንገር እና ያኔ ኢንስትሩመንታሉን ያኔ ነው የጀመርኩት። ግንና ኮቪድ ላይ ያው ዛ ጊዜ መስጠት አልቻልኩም ለባለቤቴ። በቃ ሙዛ ላይ በቃ ስል ውዷ ባለቤቴ ከፋት እዛ ዲሊት አረኩት ሁሉንም እዛ በቃ ከዛ መሰል አንድ ሳምንት ፋስት አረኩ እሷም አረገች ሁለተኛ ጨመረን ከዛ 40 ዴይስ 40 ቀን ንጹም ተባብለን 40 ቀን ውሃ ብቻ እየጠጣን ጀመረን ታሪኬ እየተቀየረ መጣ። በቃ ላይፍ ስታይሌ ቃል ማንበብ መጸለይ እና ከዛም በኋላ ነው ወደ ጸሎት ህይወት የገባሁት ከኮቪድ ከ40 ቀን ጾም ጸሎት በኋላ። እና አሁን ሙዚቃ አተጫውት ብትለይ ብዙ አያጓጓኝም ጸልይ የእግዚአብሔርን ቃል አንብብ እና እሱ ላይ አገኘውት እግዚአብሔር በኔ ላይ ያለውን አላማ ያገኘው ይመስለኛል። ለዚህ ነው ይሄን ኢንስትሩመንታል ምሰራው በሙዚቃ ላልቀጥል ይችላል የታየልኝ መንገድ አለ። አዎ ጌታ አሳየኝ ሆነ ነገር አየው በቼም እና ከዛም በኋላ ባይዘው እኔ አሁን በቀን አንዴ ነው የምበላው ማታ በተለይችን ሁለት አመት በቃ ላይፌን በቃ ጌታ ቀየረው በእውነት ነው ማለት ውዷ ባለቤቴ መስክርናት ጊዜ ሰጠኝ ጌታ እሷ ቀን ተሳላለች እኔ ልጆቼን ትምርስ ቤት አደርሳለሁ ጊዜ አለኝ በጣም ተጸልያለሁ በዛውም አልበሟን ሰራዋት ይሄኛው እና ሙዚቀኛ ሰው አንድ ነገር ግን ልናገር ሰዎች ስለ ሙዚቀኛ ስለማወሩ ይሆናል ሙዚቀኞች ብዙ ጊዜ ስለ ሙዚቃ ብቻ ስለሚወራ ነው እንጂ በጣም ብዙ ልጆች አሉ። አሁን ራሱ ያገኙዋቸው እነ ዳዊት ለሜ በጣም በደንብ ከእግዚአብሔር ጋር የተጣበቁ ልጆች ናቸው። ሰው የሚያቃቸው በሙዚቀኛነት ወይ ማይ ያለባበሳቸው ምናምን ግን ሰውን ስላላዩት ነው ውስጣቸውና ሙዚቀኛ ከሙዚቃ ባሻገር ያንን ቅባት የሰጠው ያ መንፈስ ቅዱስ ነውና ስለራሴ ደግሞ ሳውራ ይሄን ይመስላል እግዚአብሔር እንደዚህ አርጎ ይቀየረው ቲንክ ህይወት ነው ለምለ ያው ምናውቃቸው በመንፈሳዊ ነገራቸው በደንብ ዲሲፕሊን ያላቸው ለቃሉም ለጸሎቱም የሚተጉ ሙዚቀኞች አሉና ከዛ ባሻገር አንዳንድ መካከለም ይኖራሉና ምለ እንዲህ አይነት ነገሮች ከትኩረት መስጠት ካንጻር ምክር አጣጣም ብዬ ስለማሰብ እንደ መንፈሳዊ አባትም ምክር ብትሰጥ ለወጣት ሙዚቀኞች። እኔ ትንሽ ላይፌ ኢትዮጵያ በነበርኩበት ጊዜ ቆንጆ ነበር በሙዚክ ያው ታቀኛለ ብዙ ህይወቴ ሁሉ ያገልግሎት ነው። ውጭ ሀገር ከወጣው ወደ ስራ ዓለም ገባው አገልግሎቱም ብዙም አንተን አላልኩም ነበር እስከ ተወሰነ አመት እና ያንን አመት
የተበላ አመት ነው ብዬ ማስበው በቃ ማሰብም አልፈልግም በቃ እና ምን በምን ምክንያት ነው የመጣልኝ ምንድነው ከእግዚአብሔር ከእግዚአብሔር ፈቃድ ውጪ ብዙ ጊዜ ውጭ ሀገር የበረከታ በቃ ብሌሲንግ ብቻ በቃ ውጭ ሀገር ሲባል በቃ ፋይናንሻሊ ምን ቀየረበት ይመስላል በቃ ምን ባረክበት ይመስላል ብዙዎቻችን እና አንደኛው ነው የነበርኩኝና የሄድኩበት መንገድ ጥሩ አልነበረም በቃ ተጎድቻለሁ ዋጋ ከፍያለሁ ጌታን አልሰማሁትም ይሄ መንገድ ትክክል ነው እውነት ጌታ ወይ ይሄ እንደሄድ በዚህ መንገድ ፈቃድ ነው ብዬ አልጠየቅኩትም ጌታን ስለዚህ ዋጋ ከፍያለሁ በደንብ ከፍያለሁ ብዙ አመታቶች አመት ተበልቶብኛል እና ወጣትነቴን የፈጀሁት በስራና በሐዘን ነበር ግን እግዚአብሔር ቸር ነው በዛ መሃል እደፋ ነበር አለቅስ ነበር ለዚህ ነው ያመጣኝ ወይ የነበረኝ ድሩ አገልግሎት ትዝ ይለኛል አለቅሳለሁ ግን በእግዚአብሔር ፊት አለቅስ ነበር ብዙና ጌታቸር ነው በጣም እኔ እንደኔ የሚወደው ሰው ያለ አይመስለኝም ስለሚወደኝ ደረሰልኝ አነሳኝ ግን ለወጣቶች ማስተላለፍ የምፈልገው የእግዚአብሔርን ምንም ውሳኔ ላይ የእግዚአብሔር ፈቃድ ትዳር ዋናው ትዳር ነው ትዳር አገር መቀየር ኢቭን ስራ በእነዚህ ከባባድ መስመሮችን የእግዚአብሔር ድምጽ ሳይሰማ ሰው ከተንቀሳቀሰ ዋጋ ይከፍላል አገልጋይም ብትሆን ውጭ ሀገር ሄደ ለታገለግል ትችላለህ ቀጥታ ወደ ስራ ሙዚክም ማንኛውም ነገር ስራም ቢሆን እና የእግዚአብሔርን ድምጽ ሰምታችሁ የእግዚአብሔርን ድምጽ ጸልያችሁ ሶስት ቀንም ሊሆን ይችላል ሳምንትም ሊሆን ይችላል በእግዚአብሔር ፊት በጾም ጸሎት እግዚአብሔር ቸር ስለሆነ ይሰማል ልጆቹ እንዲወርቅበት አይፈልግም ማስተላለፍ የምፈልገው ለታናናሾች ይሄንን በማንኛውም ሲቹዌሽን ውስጥ ስራም ምንም ኤኒቲንግ ቢሆን እግዚአብሔርን ድምጽ በመስማት መንቀሳቀስ ዋጋ ያስከፍላል እኔ ዋጋ ከፍዬ በእግዚአብሔር ነገሮችን ሁሉ ወደ በጎ ቀይሮልኝ አሁን በክብር እግዚአብሔር ሚስት ሰጥቶኝ ልጅ ሰጥቶኝ በክብር እግዚአብሔር ዳግመኛ አምጥቶኛል ወደ አገሬ የሚገርም ነገር ነው ያነሳው ምክንያቱም እኔም ከተበኩት በላይ ነው ይሄ በተለየ ውሳኔን ነገር ስታነሳ ህይወትን ምን ያህል በጥንቃቄ ከእግዚአብሔር ጋር መወሰን ህይወትን ስኬታማ እንደሚያደርግ ያነሳው ነገር በጣም ነው ብዙዎች የሚጓጉት በተለይ ይሄ ከሀገር ለመሻገር አገልጋዮች አካባቢ ትልቁ የሚነሳው አንዱ አጀንዳ እሱ ነው መሻገር የሚባል ነገርና አንተ ስታነሳው ትክክለኛ ባልሆነ መንገድ መሻገር ያለውንም ነገር አስተሃል እና በተገቢ መንገድ ከእግዚአብሔር ድምጽ ሰምቶ መሻገር ነው ትክክለኛው መንገድ የሚል ነገር ያነሳው በጣም ተመችቶኛልና በጣም ቴንክ ዩ ጥሩ መልእክት ስላቀበልከን ሚያ 18 ነው ኦንላይን የምናገኘው እንዴት እናገኘዋለን አዲሱን ይሄ ለጸሎት ብቻ ተብሎ ተዘጋጀውን በሙዚቃ የተቀረበበረ አልበም አይቱን ላይ ይቀመጣል ኢትዮጵያም መለሳለሁ ለኢትዮጵያም ለማስመረቅ ስለመጣ በደንብ ታገኙት ይመስለኛል ስለዚህ እሱን ምክንያት አርጎ ለማምለክም በእግዚአብሔር ፊት ለመሆን እድል ይኖረናል ማለት ነው በደንብ የምን የታሰበ ነገር ካለ በደንብ እንድትነግረን ቤተክርስቲያኔ ነው ዋናው እዛ ይመረቃል ከዛ ጌታ ከረዳኝ አንዳንድ ስቴቶች ይላለው ኢትዮጵያ ደግሞ ብዙ ሰው ስላለ እዚህ እየተነጋገርኩ ነው ተመልሼ መጥቼ እንደገና እንትላል ማን በጣም ናፍቆ ነበር ስትመጣ ከሙዚቀኞች ማን እናገኘ ብዙም ይሁን ለአንድ ወር ስለመጣው ቤተሰቤን አግኝቼ ወዲያውን ወደ የሜድ ስራውን ብቻ አጣው ወደ ሚክሲንግ ጊታሩን እንትም ስለሚገባ ዳዊት ለሜ ነው ብዙም አላቆም ነበር አሁን ተዋደናል አው እኔ ነኝ ራሱ ዛሬ ያለቀ ያላቀቆች በጣም እግዚአብሔር ይባርከው እሱ ብዙ የረዳኝ ነው ስራው ላይ ስለሆነ ጧት ደግሞ ከቤተሰብ ጋር
ልጆቼ ከባለቤቴ ጋር ስለመጣው እነሱም ዞር ዞር አረግን እናይና ዳን ቦታ ይናፈቁን ቦታዎች እናይና ወዲያው ነው ከሳል ወደ ስቱዲዮ ሲገባ ብዙ ሰው አላገኘሁም። ያ ስቱዲዮ ሲመጡ አገኛቸዋለሁ ቤታብን አገኘዋለሁ ብያለሁ። ቤትሽ በጣም ዘሌጀንድ ወንድሜ ነው ወጣ ሌጀንድ አው እሱን አገኘዋለሁ ብያለሁ። በጣም ምሳሌ ከመናረጋቸው መልክ አብሮ ከነበሩ በጣም የቤተ ክርስቲያን ሙዚቀኞች ብላይታ ቁጥር 1 ይመስለኛል ቤታብ ስርዓት ያለው ዲሲፕሊን ያለው ብዙ ዋጋ ይከፈለና ደሞ እግዚአብሔርም በሚገርም ክብር ውስጥ ያስቀመጠው ሰው ነው ቤትሽ እና ያው በዚህ አጋጣሚ ይደርሷል ብለን ነው እና ሰው ዳሎ በጣም ወደ ስቱዲዮ አካባቢ ለመልሰ በተለይ የመዝሙሩም ስራዎች ይሰሩ እንደዚህ አጥተም ያልከው በመሰረብ ብቻ ተቀናበረ ሲሰራ እኛ ጋር ሲደርሰን ማድመጥ ብቻ ስለሆነ እንደሰትበታለን። ግን ከዛ ጀርባ ያሉ ብዙ ድካሞችን ትኩረት ሰጥተን የማይት ነገር የለም አናቃቸውም። አሁን አንተ አንድ ወራክል እንኳን ለመሳሪያ ብቻ በመሳሪያ ብቻ ለተቀናበረው እየተከፈለ ያለው ነገር እየነገርከውና ምን ያህል ከባድ ነው ምን ያህል ብዙ ድካም አለው እኛ ስንሰማው ያወቀን እንድንሰማው ብዬ እኔ ያው በዚህ 2 አመት ውስጥ ነው የሰራሁት። ከባድ ነው በጣም ኢዚ አይደለም። ምንድነው አሁን እኔ ቀዳውና ሰማውና እንደዚህ ሰው ይወዷል ወይ ትላት እና ባለቤቴን አሰማታል እሱ አካሉ ደረጅ ቀይሯል። ገባ ኢዚ አይደለም። በተለይ ኢንስትሩመንታል ሜሎዲ ነው ሰው ልብ ውስጥ መግባት አለበት። ሰው ልብ ውስጥ ካልገባ እንትን የለው አይጣፍጥም በሚል ደጋግመው ነበር። አንድን ብዙ ጊዜ ነው የቀዳሁት። አሁንም እዚህ ጊታሪስቶቹ ቤዚስቱን ሊድ ጊታሪስቱን በደንብ ዋጋ ከፍለው ነው የሚያስገቡት። ሚውዚክ ሲጀምሮ ኢዚ አይደለም። ሰው ልቡ ስለሚገባ ትንሽ ዋጋ ያስከፍላል። እኔ 2 አመት ፈጅቶብኝ ስለሰራው ቤቴም ስለሆነ ስቱዲዮ እየዘና ብዬም ብቀዳ ኢዚ አልነበረም። ዋጋ ትንሽ ጊዜ ይፈልጋል። የሚያዳምጥል ሰው እኔ ባለቤቴን የምታዳምጥልኝ ስለዚህ ጥሩ እንትን አግኝቻለሁ። አንዳንዴ ስታልፍ ምንድነው ዛሬ ሙዚቃው አያምርም ካለችኝ ድልት ነው ማለት። ስለዚህ እግዚአብሔር ጥሩ አድማጭ ታገኛል ተላለ በቤት ያ የበፊቷ ደስ ምትሏ አይደለችም ትለኛለች። ይገባል እኮ ሜሎዲ ይቀዳው ትክክል በእውነት ነው አጸደዋለሁ። ልክ እሷን እንደ ህዝብ ነው እንደ ጉባኤ ነው የምሰማት። እንደገና ስታል አዎ ይሄ አሪፍ ነው በጣም ቆንጆ ነው ምስትለኝ እሱን ሴቭ አረጋው። ዋው ሙዚቃ ጥሩ ሊንሳለ ማለት ነው በቤት ውስጥ በጣም ደስ ይላል። ምን ሙዚቃን የሚወዱት እንዴት ልጆች ይኖራሉ ወደ ሙዚቃ በገባ ብለው የሚሳቡ በተለይ ደሞ በእኛ ቤት ውስጥ በቤተ ክርስቲያን ውስጥ ያሉ ልጆችና ምን ምክር አለ ሙዚቃን አስመልክቶ? ቀድም መንፈሳዊ ህይወታቸው ላይ ሊሰሩ የሚገባቸው ነገሮች አንስተናል። በሙዚቃ ዙሪያ ግን ምን ቢከተሉ ጥሩ ነው ትላለ? ያው ሙዚክ እንትን ነው ሙዚቃኛ ልሁን ብለህ የምትሆነው ነገር አይደለም። በቃ እግዚአብሔር የሰጠህ ነገር ነው። አችሎም ራሱ ሌላ ነገር የትምህርት እየተማን ጥለ ወደ ሙዚቀኛነት የሚመጡ ብዙ ልጆች አሉ። እና በቃ ባላንስ አድርጎ ጊዜ ሰጥቶ በቃ ቆንጆ ሙዚቀኛ ታፕ ለመሆን ጥናት ይፈልጋል። በሚኞት አይመጣም። ሙዚክ በሚኞት አይመጣም። በቃ ዋጋስ በቃ 8 ሰዓት ነው ዩዥሊ ፕሮፌሽናሎች የሚያጠኑት። በቃ ልክ እንደመደበኛ ስራ ያ እና እንደውም እኛም በልጣል መስለኛ አዳር አይደል ለሊት በባት ውሎ ማለት እና በቃ ጥናት ነው የሚፈልገው። በትምህርት አምናለሁ በሙዚክ ትምህርት ቤት ውስጥ በመግባት አምናለሁ። ከዛ በላይ ግን ዋናው ጥናት ነው ማለት በቃ ጥናት ወሳኝ ነው። ብዙ ሰዓት ማጥናት መስማት ሙዚቃ ይሄን ይመስላል። በጣም ነው ማመሰግነው ብሩኬ ከውድ ጊዜ ላይ እንግዲህ ከዴቭ መካከል ነጠል አርጌ ከስቱዲዮ ነው ያመጣሁና ትንሽ ነገር እንድታጫውተኝ ያው ድሮ ምናፍቆታችንን እንድንወጣ እንድንገናኝ በየ ነው የተገናኘ ነው። ጥያቄዎችን ስለጨረስኩ በመጨረሻ ግን የምትለን ነገር ካለ
እድሉን ላንተ ልተውና ጨርስ። እግዚአብሔር ይመስገን፣ እግዚአብሔር ይህን እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። የመጀመሪያ ኢንተርቪው ነው። በሚቀጥለው ውስጥ መጣ ሰፋ አድርገን ብለም እንትንላለ። እግዚአብሔርን መጀመሪያ አመሰግነዋለሁ። የምወደው አባቴ ነው፣ እሱን ያሳደገኝ ከክፉ ነገር የጠበቀኝ። ሁለተኛ ውዷ ባለቤቴ ሳርዬ፣ የኔ ህይወት ወድሻለሁ፣ በጣም በጣም አከብርሻለሁ። ልጆቼን፣ እናት አባቴን፣ ወንድሞቼን፣ ሙዚቀኞችን ሁሉ አመሰግናለሁ። አብይ አንተንም አመሰግናለሁ። በእውነት ደውለህ ስትጠራኝ በጣም ገርሞኛል። ቴንክ ዩ። እግዚአብሔር ያክብርልኝ። አሜን። ይህን ይመስላል። በጣም ነው አመሰግነው ብሩኬ። ቆንጆ ስራ እንደሚጠናቀቅ ተስፋ አድርጋለሁ። ከሚ 18 ጀምሮ ደግሞ አይቲዩ ላይ የገባን የምንባረክበት የምንጠቀምበት ይሆናል። እዛ አካባቢ ያሉ ሰዎች ደግሞ እንዲገኙ ያው ጥሪ አድርገናል። በፖርትላንድ አማኑኤል ቤተክርስቲያን ተገኝተው አብረው እንዲያመልኩ አልበሙንም መውሰድ እንዲችሉ በዚህ አጋጣሚ ጥሪ እንዲደርሳቸው አድርገናል። ቴንክ ዩ በጣም እግዚአብሔር ያክብርልን። ስትከታተሉ ያቆያችሁት ኪያ ሾውን ነው። በመግቢያ እንደነገርኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፍላችኋል። የነበረንን ቆይታ እንደወደዳችሁት ተስፋ አረጋለሁ። ከሙዚቀኛ ብሩክ ምናሴ ጋር በነበረን ቆይታ እንደተባረካችሁበት እንደተጠቀማችሁበት ተስፋ አረጋለሁ። ሀሳባችሁን በኮሜንት መስጫው ላይ እንድታካፍሉን፣ በስክሪኑም ላይ ባለው አድራሻ እንድታካፍሉን አደራ ማለት እንፈልጋለን። አብራችሁን መቆም ስትፈልጉ ስክሪኑ ላይ በዚህ በኩል ያለውን የሂሳብ ቁጥሮች ተጠቅማችሁ ድጋፍ ልታደርጉልን ትችላላችሁ። የኤክሌሲያ ሚዲያን ሰብስክራይብ በማድረግ ኪያ ሾውን እና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን መከታተል እንድትችሉ በዚህ አጋጣሚ አደራ ማስተላለፍ ፈልጋለሁ። ቀጣይ ከሌላ እንግዳ ጋር አብሬ እጠብቃችኋለሁ። አቢ ታደለ ኪያ ነኝ። መልካም ጊዜ።